እንደምን ከረማችሁ? ናለን እግዚአብሔር ሁላችንም በዚህ ስፍራ እንድንሆን ስለረዳን ጌታን አመሰግናለሁ። ዛሬ ከእናንተ ጋር ለመካፈል ለምፈልገው ባለፈው አንደኛ የሁለተኛ ሳሙኤል ምዕራፍ 13 ነው የጀመርነው። ዛሬ ምዕራፍ 14ን አብረን እናያለን የሚል ሐሳብ አለኝ። እና ምዕራፍ 14 ምናልባት ርዕሱ እንደዚህ ሊሆን ይችላል ብዬ ገመትኩኝ። እና ርዕሱ ምን ይላል? በበቀል የታጀበ ቀዝቃዛ ወርቅ ይላል። ምን ሊሆን እንደሚችል በሁለተኛ ሳሙኤል ምዕራፍ 14 ውስጥ አብረን ለማየት እንሞክራለን። እንግዲህ ስለ እርቅ ስናስብ ብዙ ጊዜ የእርቅ ቀዝቃዛ አለው እንዲህ፣ የእርቅ ደማቅ አለው እንዲህ ብለን ልናስብ እንችላለን። በእርግጥ የእርቅ ቀዝቃዛም አለው፣ የእርቅ ደመቅ ያለም እርቅ አለ። ይህ ምን ሊሆን እንደሚችል እንግዲህ ከሳሙኤል ጸሐፊ ልንረዳ እንሞክራለን። ከዛ በፊት ግን ራሶቻችን ዝቅ አድርገን እንጸልይ። እግዚአብሔር ሆይ እናመሰግናለን ስለዚህ ማለዳ። አንተ ግሩም ነህ፣ አንተ ድንቅ ነህ። እግዚአብሔር ሆይ ደግሞ በምክርህ በአስተሳሰብ ሁላችንንም ጌታዊ ደግሞ የምትልቅ ነህና ጌታዊ ዛሬ በምታመጣለን በቃልህ እውነት የላቀውን ሀሳብ እግዚአብሔር ሆይ ዛሬ እንድትመጣ በቃልህም እንድታስተምረን መንፈስ ቅዱስም ደግሞ ልባችንን እንዲወቅስ በውስጣችን የታዘለ ያላለቁ ነገሮች የሚኖሩትን ጌታዊ መቋጨት የምንችልበትን መንገድ ሁሉ ደግሞ እንድትሰራለን በልጅ በክርስቶስ ስም እንለምንሃለን። ቀሪ ሰዓቱን ሁሉ ለአንተ ሰጠው ናዝሬቱ በኢየሱስ ክርስቶስ ስም ጸልያለሁ፣ አሜን። ክፍሉ ረጅም ስለሆነ የተወሰነውን ቁጥር ብቻ አነበዋለሁ። ከቁጥር ምዕራፍ 14 ከቁጥር 32 ጀምሮ አቤሴሎምም ኢዮአብን ከጌሹር ለምን መጣሁ? ለእኔ እስካሁን እዚያ ብሆን ይሻለኝ ነበር ብለዋል ብለህ እንድትነግርልኝ ወደ ንጉሱ ልክህ ዘንድ ወደ እኔና ብሎ አስጠራው። አሁንም ቢሆን የንጉሱን ዓይን ማየት እፈልጋለሁ፣ ምንም አይነት በደል በተገኘብኝ ይግደለኝ አለው። ኢዮአብም ወደ ንጉሱ ሄዶ ይህንኑ ነገረው። ከዚያም ንጉሱ አቤሴሎምን አስጠራው። እርሱም መጥቶ በንጉሱ ፊት በግንባሩ ተደፍቶ እጅ ነሳ። ንጉሱም አቤሴሎምን ሳመው ይላል። ይህ የክፍሉ የመጨረሻው የሌላው ታሪክ መጀመሪያ፣ ግን የዚህ ክፍል መጨረሻ ባለፈው ሳምንት አራት ሳምንት አብረን ስንማር ምዕራፍ 13 በጣም የሚያስገርም ታሪክ እንደነበር አይተናል። በንጉስ ዳዊት የአስተዳደር እንዝላልነት በቤት ውስጥ ዴቪድ ኮርትሺፕ በሚባል ውስጥ የማይሆኑ ምስክልክሎች በቤቱ ተፈጠሩ። ያንን ግን የሚይዝበት የአስተዳደራዊ አቅም ስላልነበረው፣ መንፈሳዊ የሆነም አቅም ስላልነበረው በፊት የነበረው በጦርነቱ ሲያሸንፍ የመጣው ዳዊት በአንድ ጊዜ ኮሰሰ፣ በአንድ ጊዜ እነሳለ። ስለዚህ ልጆቹን ማየት፣ ቤተሰቡን ማየት፣ ማስተዳደር በአግባቡ እንደዚህ ነው ብሎ ቆራጥ አመራር መስጠት አቃተው። በተለይ ከቤርሺባ ጋር በነበረው ግንኙነት ከዛ ለብዙ ነገር አይኖ ታወረ እና ዳዊት በጣም አጣብቂኝ ሁኔታ ውስጥ እንዳለ ያስታውቃል። በዚህ አጣብቂኝ ሁኔታ ውስጥ ባለበት ሁኔታ ደግሞ ትማር ተደፈረች። የደፈራት ደግሞ ግማሽ ወንድሟም ቢሆን አምኖን ነው። በቤት ውስጥ ይህን የሚዶሉት ሰዎች አጅቦ አቅፎ ይዟል። ከእንደገና ደግሞ አምኖን ደግሞ አቤሴሎም ደግሞ አምኖንን ተበቀለው። ምክንያቱም ትዕማር የአቤሴሎም ሙሉ እህት ነች፣ የአምኖን ግን ግማሽ እህት ነበረች። ስለዚህ እህቴ ለምን እንደዚህ ያደርጋል ብሎ ሁለት ዓመት ከቆየ በኋላ ተበቀለው። በእነኚህ ጉዳዮች ሁሉ ውስጥ ግን ዳዊት በጣም ዝም ያለ ነበረ።
በጣም ቅስቅስ ያለ ነበር። ለውሳኔም ለቆራጥ አንተ ቤቱንም ለማስተካከል በጣም ጥሩ ሁኔታ ላይ አልነበረ። እና እጅግ ውስብስብ የሆነ ታሪክ ውስጥ እንደገባ ዳዊት ተረዳ። ስለዚህ ቦስቶ ይሄ ሎጂክ ኦፍ ፓወር የሚባል ወይም ደግሞ የኃይልን አመክንዮ ወይም ደግሞ ኃይል ምን ሊሆን እንደሚፈልግ ኃይል ምን እንደሚፈልግ ኃይል በውስጡ ምን ፕሪሳፖዝ እንደሚያደርግ ምን እንደሚያስብ ኃይል ምን ይዞ እንደሚመጣ እንደገና ደግሞ ፍቅር ምን ይዞ እንደሚመጣ ፍቅር በውስጡ ምን እንዳለ በእነኚህ በሁለቶቹ መካከል በኃይልና በፍቅር መካከል ፍቅር ስላችሁ አሁን እንድታስቡ ጥማር እንድታስቡ ፈልጌ ነው። ኃይል ደግሞ ስላችሁ ደግሞ ዳዊት እንድታስቡ አቤሴሎም ጭምር እንድታስቡ ነው። እነኚህ ሁለት የሁለቱ ሎጂክ ማለት የሁለቱ ትስስር የሁለቱ አመክንዮ ወይም የሁለቱ ምክንያት የዳዊትን ቤት ብጥብጥ አደረገ። ፍቅር ከእንደገና ደግሞ ኃይል በመካከላቸው በፍቅርና በኃይል መካከል ያለውን ቋሚ ግጭቶች ዳዊት ማስታረቅ አልቻለም። ስለዚህ አቤሴሎም ሌላ ታሪክ ደግሞ ይዞ መጣ። አቤሴሎም ታሪክ ከምዕራፍ 19 ከ14 ጀምራችሁ እስከ 19 ድረስ ታነቡታላችሁ። ዛሬ ግን 14 ብቻ ነው የምንመለከተው። ውስጣዊ የኃይል ሚዛኑ ተመሰቃቅሏል። ምክንያቱም አቤሴሎም ዳዊትን ታላቅ ልጅ አምኖንን ከገደለ በኋላ ወደ ጌሸር ሸሸ። ጌሸር ደግሞ የአያቶቹ ምድር ነው። የእናቱ በእናቱ በኩል የአያቶቹ ምድር ስለነበረ ከኢየሩሳሌም ርቆ ሄደ። ስለዚህ ልክ ወንድሙን ከገደለ በኋላ ቃየልም በዛ አካባቢ መኖር አልቻለም። ሸሽቶ በሩቅ ቦታ ራሱን መጠለያ አድርጎ ከረመ። ግን የዘፍጥረት ታሪክ ሲነግረን ቃየል ግን ይሸማቀቅ ነበር። ካሁን ከሆነ ያጠቃኛል፣ ካሁን ከሆነ አንድ ሰው ይገለኛል ብሎ ይፈራ ስለነበር እግዚአብሔር በላዩ ላይ ፕሮቴክሽን አደረገለት፣ ከለላ አደረገለት። ማንም ሰው አይገለም። መሸሽ ትችላለህ፣ በሆነ ቦታ ላይ መኖር ትችላለህ፣ ግን ማንም ሰው ግን ሊያጠቃ ወይም ደግሞ ሊገላ አይችልም ብሎ ቃል ኪዳን ገብቶለታል። ስለዚህ የአቤሴሎምን ጉዳይ ወንድሙን ከገደለ በኋላ እንደዚህ አይነት ከለላ ፈልጎ ነው እንግዲህ ወደ ጌሸር ሄደው። ጌሸር ወደ 2 ዓመት ያህል ተቀመጠ። ረጅም ጊዜ ከኢየሩሳሌም ከአባቱ ከተማ ርቆ በፊት ከሚያውቀው በጣም ከተለማመደው ከሚወደውም አካባቢ መጥፎ ትዝታዎችም ካለበት አካባቢ መራቁም እንደ ጉዳትም እንደ ጥቅምም ተደርጎ ሊታይ ይችላል። ዳዊትና አቤሴሎም ሁለቱም አባትና ልጅ ቢሆኑም ተራርቀው ባሉበት ሁኔታ ውስጥ ግን አንድ ሰው በመሃል ብቅ አለ። ያ ሰው ኢዮአብ ይባላል። ኢዮአብ ከዳዊት የተጣባ ወይም ደግሞ የዳዊትን ቤት የሚያውቁ ጉዳዮችን እንዳቅ ምናልባት የዳዊትንም ስነ ልቦና የሚያነብ ሰው እንደሆነ አስባለሁ። እና ስነ ልቦናው ምንድን ነው ሳይኮሎጂካል እንትኑ በጣም ፓወርፉል ሊሆን ይችላል የሚል የራስ የሆነ ግምት አለ። ምክንያቱም ዳዊትን በንጉስ ዳዊትን በአግባቡ ተረድቶታል። ሲረዳው አንድ ነገር አስተዋለ። ያስተዋለው ምንድነው? የቁጥር 1 ላይ እንደዚህ ይላል፣ የጽሩያ ልጅ ኢዮአብ የንጉስ ልብ አቤሴሎምን እንደናፈቀ ተረዳ ይላል። አሁን ጸሐፊዎችን ትንሽ ፍንጭ ይሰጠናል። እና ምንድነው የጽሩያ ልጅ ኢዮአብ የንጉስ ልብ አቤሴሎምን ናፍቆታል። አቤሴሎም ሸሽቷል፣ አቤሴሎም ርቋል፣ ጥፋት አጥፍቷል፣ ተበቅሏል፣ ለእህቱ ሲል ተበቅሏል። ግን ደግሞ ከኢየሩሳሌም ሸሽቷል፣ ከንጉሱ ሸሽቷል። ንጉሱ አሁን ይሄ ድንድል የሚባል ወይም ደግሞ ግራ የመጋባት መንፈስ ውስጥ ነው ያለው። ምክንያቱም ንጉሱ ከሱ ቀጥሎ ምንድነው በትረ መንግስቴን ይወርሳል ብሎ ያሰበው ሰው በንጉስ ዳዊት አስተሳሰብ ማለት ነው ያሰበው ያ ሰው አምኖን ተገሏል። ስለዚህ አሁን በመካከላችን ምን ተፈጠረ ማለት ነው? ይህ የኃይል ክፍተት ተፈጠረ፣ ወይ ደግሞ የፓወር ጋፕ የምንለው ወይም ደግሞ የስልጣን የሽግግር ክፍተት ተፈጠረ። አሁን ማን ነው የሚተካው?
ካምኖ ቀጥሎ የነበረው አቤሴሎም አቤሴሎም ሽሽቷል። አቤሴሎም ማስመጣት በጣም ከባድ ነው። አምኖን እጅግ ይወደው ስለነበር፣ ስለዚህ በእንደዚህ አይነት አጣብቂኝ ውስጥም ዳዊት ውስጡ ይብሰለሰል ነበር። ስለዚህ ይህንን ያውቅ ስለነበረ ኢዮአብ እናደረገ አንድ ነገር መዶለት ነበረበት፣ አንድ ነገር ማሰላሰል ነበረበት። ያ ሲያሰላስል የነበረው ጉዳይ ንጉስ ዳዊት በውስጡ ይመኘው የነበረው ነገር ቢኖር የአቤሴሎምን ጉዳይ ነበር። ግን የአቤሴሎም ጉዳይ ዘ ኢምፖስብል፣ ይሄ የማይቻል አይነት ነገር መስሎ ታየው እና ለእንትኑም ሰጋ። በጣም ካስጠጋሁትም አሁንም ችግር ሊሆንብኝ ይችላል የሚል ውስጣዊ ፍርሃትና ግምት ስለነበረው በጣም ፈርቷል። እና ዳዊት በፍርሃት ውስጥ እንዳለ እንድታስቡ ይፈልጋል። በማራቅ በጥላቸው ውስጥ ብቻ ሳይሆን በፍርሃት ውስጥ ብቻ ጭምር እንደሆነ እንድታስቡ ይፈልጋል። ግን ይህ ግን ኢዮአብ የሚባል ሰው ግን አንድ ነገር ማሰብ ጀመረ። ያስብ የነበረው በጢቄ የምትገኝ አንድ በጣም ብልህ የሆነች አንድን ሴት መፈለግ ነበረበት። ስለዚህ ያቺ ሴት ንጉስ ዳዊትን የምትቀርብ፣ ንጉስ ዳዊትን ደግሞ በዚህ ጉዳይ ላይ ማሳመን የምትችል፣ ስለዚህ አቤሴሎም ከጌሽር ወደ ኢየሩሳሌም እንዲመጣ ከዛ በኋላ ዳዊትም ደግሞ ደስ እንዲለው እችን አይነት ጨዋታ ለመስራት ፈለገ። ስለዚህ ይህ ሰው ከኢየሩሳሌም ከቴቄዎ አንድ በጣም ልባም የሆነች ሴት ወደዛ እሱ ወዳለበት ወደ ኢየሩሳሌም ያስመጣል። ምክንያቱም ዳዊት በውስጡ ፍላጎት ቢኖረውም አንዳንድ ጊዜ ኢንዲሳይሲቭ ትሆናለች፣ ወይም ደግሞ ለመወሰን የምትቸገሩበት ሁኔታ አለ አይደለ? ስለዚህ ሁለት አማራጮች ይዘና ይሄን ልግዛው፣ ይሄን ላድርገው፣ ይሄን ላድርገው፣ ይሄን ላድርገው የምትሉባቸው ጊዜዎች አሉ አይደለ? አንዳንድ ሰው በግልጽ ይረዳቸዋል፣ ይህን ብታደርግ የተሻለ ይሆናል ይላል። ኤሌክትሪክ ጊታር ንግዛ ወይስ ቦክስ ጊታር ንግዛ? ስለዚህ ሁለቱም ዋጋቸው እኩል ቢሆን የትኛው ይሻላል? እና ሳሚ አሁን በአጣብቂኝ ውስጥ ቢወርቅ የሚረዳ ሰው ያስፈልጋል። ኤሌክትሪክ ባይኖር ቦክስ ጊታር እንጠቀምበታል። ስለዚህ እና ወደ ቦክስ ጊታር ሄዳ እና ዳዊትም ልክ እንደዚህ አይነት ግን አምቆት ስለነበረ ይሄ አንዳንድ ሰዎች ምን ይባላል፣ ይሄ ፖለቲካል ሳኒ ይባላል። ምንድነው? በጣም አዋቂዎች ናቸው፣ ድብቅ ናቸው፣ አዋቂዎች ናቸው። አጠገባችሁ እንደዚህ አይነት ሰዎች አይጠፉም። እና ፕራክቲካል ኖሌጅ ወይም ደግሞ ይህ አንዳንድ ነገሮች የማወቅ ችሎታም አላቸው። ስለዚህ አጠገባችሁ ሆነው በእንደዚህ አይነት መንገድ ሊረዳችሁ ይገባል። ስለዚህ ዳዊትን ሊረዳው መጣ። ሲረዳው ግን ዳዊትን ፊት ለፊት የሆነ ሴት ልክልሃለሁ እና እሷን ሴት እባክህ አዳምጣት አይደለም ያለው። ቀሰረና እችን ሴት ከቴክሮ ያመጣት እና ስቴጅ ይባላል ይሄ ድራማ ላይ ቀድማችሁ የምትሰሩት ማለት ነው። ፕሎት ታደርጋላችሁ ቀድማችሁ፣ እንደዚህ ነው የምታደርጊ፣ እንደዚህ ይሆናል፣ እንደዚህ ታደርጊያለሽ፣ ይሄ ይሆናል፣ ይሄ ይሆናል አላት። ከነገራት እንግዲህ አንደኛው አልቅሽ አላት። የመጀመሪያው አልቅሽ፣ ሁለተኛው የሀዘን ልብስሽ ለበሽ። ሞስራብሊ እኛ ሀገር ጥቁር ልብስ ነው የሚባል፣ ጥቁር ልብስሽ ለበሽ፣ ዘይት ማትቀቢ። ዘይት በእስራኤላውያን ዘንድ የእንትን ምልክት ነው፣ አንድን ነገር የደስታ ምልክት ነው፣ ተሳክቶልኛል ማለትም ምልክት ነው። ችግር እንዳልተሳካላል ለማሳየት ዘይት ማትቀቢ። ስለ ሞተ ሰው ብዙ ሀዘን እንደጎዳሽ ወይም ብዙ ሀዘን እንዳለብሽ አድርገሽ ራስሽን አቀርብ ላላት። ይሄ አቀራረብ እንግዲህ የትኛው እንደሆነ አላውቀውም፣ ግን በጣም ሀዘን ጭምት ያለች ፊቷንም ከስክሳ ወደዚህ ወደ ንጉሱ እንድትቀርብ ሳትደረግ አልቀረችም። ቃሉን ይላል እንግዲህ ጸሐፊ ሳሙኤል ጸሐፊ ቃሉን በአፎ ውስጥ አስቀመጠ ይላል። ስለዚህ እነኝን ነገሮች ሁሉ ሄዳ እንድትተገብር ወደ ንጉሱ ይልካታል። ወደ ንጉሱም ገባች። ቁጥር አራት ላይ እና ቁጥር አራት ላይ
የጠቂቱ ሴት ወደ ንጉስ ገብታ በንጉስ ፊት ወደ መሬት በግንባሯ ተደፍታ እጅ በመንሳት አክብሮቷን ከገለጠች በኋላ ንጉስ ወይ እርዳኝ አለች። መጀመሪያው ጀስቸር መጀመሪያው አቀራረቧ ንጉስ ፊት ገባች፣ በመሬት ላይ በግንባሯ ተደፋች። አክብሮቷን ገለጸች። ቀጥሎ ምን ያለው ንግግሯ? ንጉስ ወይ እርዳኝ የሚለች አሁን ይቺ ሴት መረዳት የምትፈልግ ሴት ሆኗል እንድታስብ ይፈልጋል። መረዳት የሚያስፈልጋት እርዳታ የምትፈልግ ሴት ነች እና ከሚያስፈልጋት እርዳታ መካከል እንግዲህ አንዱ ቅን ፍርድ ንጉስ ሊያደርግላት ይገባል። የገጠማት አንድ ችግር እንደገጠማት ምሳሌ አቀረበች። ሴቲቷ እንደዚህ አለች። ንጉስ ያለች ባል እንደነበራት ባሏ እንደሞተባት ባልቴት እንደሆነች ባልቴት ደግሞ አክብሮት እንክብካቤ ትፈልጋለች። ይች ባልቴት ፍርድ ትፈልጋለች። ፍርዱን በአግባቡ እንዲሰራላት ታሪኩን ነገረች። ሁለት ወንዶች ልጆች ነበሩ። በሜዳም ተጣሉ አለች። በሜዳም ተጣሉ። የሚያገላግል ሰውም አልነበረም። እንግዲህ ነገሩ እየቀለለ እንዲመጣም ይመስላል። ለአቤሴሎም እንዲቀልለት ይመስላል። አገላጋይ ባለበት ሰው ማጥቃ ሰው መግደል እና አገላጋይ በሌለበት ይለያል። አገላጋይም አልነበረም። አንዱ ሌላውን መጥቶ ገደለው። ዘመዶቹም በእሱ ላይ ተነሱበት። ስለዚህ ስለ ወንድሙም ነፍስ ሊበቀሉት ፈለጉ አለች እና አውጡ አውጩ እያሉኝ ነው። ይህንን የመጨረሻውን ሁለት ናቸው ያሉኝ። አንደኛው ባለመግባባት በሜዳ ላይ ነው የሞተብኝ፣ መገላገያም አልነበረም፣ ግን አውጩ ብሎ ዘመዶች ሁሉ ሊገሉት ፈለጉ። ከዚህ ጋር ተያይዞ ደግሞ ያለው ሌላው ሀሳብ ምንድን ነው? ቁጥር 7 ላይ ታገኙታላችሁ። እንገለዋለን፣ ወንድሙንም የገደለውን ሰው አሳልፈሽ ስጭን፣ ከዚያ ወራሽ አልባ ትሆኛለሽ ይሉኛል። ለዚህም የቀረኝ የአንዱን መብራቴን አጥፍተው ባሌን በምድር ላይ ያለ ስም ያለ ዘር ሊያስቀሩት ነው አለች። የመጨረሻ ውጤቱ እንግዲህ የሚሆነው ባሌ ያለ ስም ሊሆን ነው። ይሄ በጣም የተዋረደ ነው። ወራሽ ከሌለ ስም ማስጠሪያ ከሌለ በጣም የተዋረደ ነው በእስራኤል ዘንድ። ስለዚህ ይህንን ምን ላድርገው ብላ ትልቅ የሞራል ዳይሌማ ውስጥ አጣብቂኝ ውስጥ እንደገባች አድርጋ ይህንን ለንጉሱ ትነግረዋለች። እነዚህ ሰዎች ሊያጥፉ ነው አለች። ለማድረግ እስከ መጨረሻ ድረስ ዘር ማጥፋት እንደሚባለው ማለት ነው። ልክ እንደዚህ አይነት ደረጃ ላይ ደርሰዋል። ስለዚህ ምን እናደርግ? ምን ታደርግልኛለህ? ታሪኩን ይህች ሴትና ኢዮአብ ያስቀመጡበት ምናልባት በእኛ ሀገር አውድ ውስጥ ይህ ጥቁር ደም የሚባል አውድ አለ። ጥቁር ደም አንዱ አንዱን የሚበቀል አንዱ አንዱን መበቀል አለበት። መበቀል የቋሚ ወይም ደግሞ በህይወት ያሉ የቤተሰቦች ጆብ ዲስክሪፕሽን የሚለው የስራ ዝርዝር ኢቨን ሰው ጥያቄ ውስጥ እንኳን አይጨምረው። ዘመዴን የሆነ ሰው ቢገልብኝ እኔ ያንን የገደለብኝን ሰው ማጥቃት እከሌ ሂድና አጥቃ እንኳን እስኪለኝ ድረስ አልጠበቅም ማለት ነው። አውቶማቲክ ነው በቃ። የደም የጥቁር ደም የሚለው አውዱ ግን ይሄ ነው። ይህንን አውድ ነው የተናገረችው። በዚህ አውድ ውስጥ ነው ያለሁት። ስለዚህ ሪቬንጅ ፉል የሆነ እንትን ውስጥ ነው ያለሁት እና ይህንን ምን ታደርግልኛለህ ብላ ትናገራለች። ምክንያቱም በጣም ከባድ የሞራል ግዴታ መበቀል የሞራል ግዴታ ነው። የማይበቀል ሰው
እንደ ከንቱ ተደርጎ ይቆጠራል። አይ ቲንክ በእኛ ሀገርም ይባላል አባባል እንግዲህ ይኖራል። እኔ ምንም አይኖረኝ አልመጣም። ኦርጋኒቲዜሽን የማይበቀር ሰው ወይ ሚያቅ ሰው ሌላ የማይበቀር ሰው ተብሎ የሚነገር ነገር አለ። ልክ ከንቱ እንደሆነ ሰው ተደርጎ ብድሩን የማይከፍል ልጅ አይወለድ አይነት ነገር ኤግዛክትሊ በቃ ይሄ ማለት ነው። ብድሩን የማይከፍል ይህ አይነት አውድ ውስጥ ነው እንግዲህ ታሪኩ ለዳዊት የተቀመጠለት። ስለዚህ ይህ ግን ዝም ብሎ ራምባንት የሆነ ዝም ብሎ ተነስቶ ራንደም የሆነ ያገኘውን ሰው ማጥቃት ሳይሆን ያንን የገደለውን ሰው በማጥቃት የቀረውን ቤተሰብ የመከላከያ መንገድ ነው። ባህሉ ማለት ነው። ባህሉ በህይወት የቀሩትን ሰዎች የመከላከያ መንገድ ነው። አሁን ግን እየሆነ ያለው ነገር በዚህ ታሪክ ውስጥ ግን እየተቀመጠ ያለው ነገር በህይወት ያለውን ሰው ምን ማድረጊያ ነው? ጨርሶ የማጥፊያ ታሪክ ነው። ስለዚህ በውስጥ በጣም የተጋጨ አይነት የቤት ስራ ያለበትን ሀሳብ ነው እንጂ እነዚህ ሰዎች ወደ ንጉስ ዳዊት ሰውነት የመጡት ከቤተሰብ ውጭ የሚደረግ ነው እንጂ በቤተሰብ ውስጥ የሚደረግ ከሆነ ያን ያህል መጨካከል ላይሆን ይችላል። ምክንያቱም ያ ሰው ልክ ቃይል አቤል ላይ እንዳደረገው ማለት ነው፣ ካጠፋው ከገደለው በኋላ እንዲጠፋ እግዚአብሔር አልፈለገም። በቤተሰብ መካከል ስለነበረ ራቅ በል ተቅበዝበዝ፣ ማንም ሰው ግን አንተ ላይ ሊበቀል አይገባም። የሚበቀለ ከሆነ ግን እስከ ሰባት ትውልድ ድረስ ብሎ እግዚአብሔር ቃል ኪዳን ገብቶለታል። ዳዊት ይሄንን ያውቃል። ነገሩ ምንም ከባድ ቢሆንም ለሴትዮዋ ነገር ግን ይህንን የስነ መለኮታዊና ወይም የዲትሮኖሚስቲክ ወይም ደግሞ ይሄ የምንድነው ዘዳግማዊ የሆነ አስተሳሰብ ዳዊት ይህን በደንብ ስለሚያውቅ ያ ሰው እንደማይጎዳና እስከ መጨረሻው እንደማይሞት በውስጡ በውስጥ ህሊናው ያውቋል። ነገር ግን አንድ የሆነ ነገር ብቻ ቀለል አድርጎ አደረገላት። እንደነገርኳችሁ በቀል ውለታ መመለሻ ነው። ስለዚህ ውለታ ሊመላለሱብኝ ነው ብላ ነው እንጂ ወደዚህ ይዛ ይመጣችሁ። ሌላ ተጨማሪ ነገርን ፍንጭ ደግሞ ሰጠችው። ውለታ መመላለሻ ሳይሆን እንደ ቅጣት ለማድረግ ሳይሆን ንብረቴ ሊወርሱብኝ ጭምር ነው። እንደ መቀጣጫ አይደለም፣ ጭራሽ እኔንም ባሌንም ያለ ንብረት ያለ ስም ሊያስቀር ብላ ለዳዊት ይህንን ታሪክ ትናግረዋለች። ይህ ታሪክ ለዳዊት በጣም ሲሪየስ የሆነ በጣም በደንብ ሊገባው የሚገባ ታሪክ ሆኖ ነበር የቀረበው። ሰዎቹ ኃጢአተኛ በመቅጣት ሳይሆን በበቀል ስሜት ውስጥ እና ንብረትን በማጥፋት በመውሰድ ጭምር የመጡ ሰዎች ናቸው። እንግዲህ ይህንን ክፉ ስራቸውን አይና ፍረድልኝ ብላ ወደሱ ትመጣለች። ይህንን ጉዳይ መመልከት የሚችል አንድ ሉዓላዊ መንግስት ብቻ ነው፣ ወይም ንጉስ ዳዊት ብቻ ነው በወቅቱ። የደም ብቀላ ሊያቆም የሚችለው አንድ ሉዓላዊ ስልጣን ያለው ብቻ ነው፣ ወይም ደግሞ ይሄ ፖለቲካል ሶቨርኒቲ የምንለው ማለት ነው። በኃይልም ሊያቆመው ይችላል። ያንን ግን በዳዊት ቦታ ላይ ግን በዳዊት በነበረበት በዛ ዘመን ግን ሊያስቆም የሚችለው ዳዊት ብቻ ነው። ስለዚህ ንጉስ ዳዊት ይህ አሰራር ለእሱ ተሰጠው። ምክንያቱም ሱፕሪም ሩለር ወይም ደግሞ ይህ ፍጹም የሆነ ንጉስ ተደርጎ በወቅቱ ይታሰብ ስለነበር ነው። እና ዳዊት ይህ ስልጣን ነበረው። ያለበለዚያ ግን ሉዓላዊነት ራሱ ጥያቄ ውስጥ ይገባል። ሉዓላዊነት ራሱ ይህንን አንድ ሉዓላዊ መንግስት ይህንን ካላደረገ የበቀል እሽክርክሮሽን ካላስቆመ ለራሱ ለስልጣኑ ራሱ ችግር ላይ ሊወድቅ ይችላል። ዳዊት ይህንን በደንብ ያስተዋለው አይመስልም። እርስ በርስ መበቃቀል ከቀጠለ አደገኛ ነው። ዳዊት ግን በቁጥር 8 እና 9 ላይ ግን አንድ ነገር ተናገረ። ንጉሱም ሴቲቱን አንቺ ወደ ቤት ሂጂ፣ ስለ ጉዳዩ አስፈላጊውን ትእዛዝ እሰጣለሁ አላት።
ስለዚህ በጣም ቀለል አድርገው አንቺ ወደ ቤት ይሻላል። አንደኛ ቅድም እንዳልኳቸው ወንድም ለወንድም ተጠፋፍቶ መገዳደል አይኖርም ብሎ ስላሰበ አንቺ ወደ ቤት ይሻላል። ቀለላቱ አንቺ ወደ ቤት ይሻላል። ዳዊት በጣም ግድ የለሽ ከቆሙ ያልቀጠረው አይነት አቀራረብ ለዚች ሴት እንደቀረበ ይዞ እንደቀረበ አስተዋለች። ይቺ ሴትም በፍርዱ ሂደት ላይ መተማመን ስላልነበራት አሁንም ደግማ ወደ ዳዊት ቀረበች። ቁጥር 9:10 ላይ እንደዚህ ይላል፣ ንጉሥም ማንም ሰው ቁጥር 9 ላይ እንደዚህ ይላል፣ ነገር ግን ይላል የተቄይቱም ሴት ንጉሱን፣ ጌታዬ በደል በእኔ በአባቴ ቤተሰብ ላይ ይሆን፣ ንጉሱና ዙፋኑ ከበደል የነጹ ይሆኑ አለች። ስለዚህ አሁንም ይቺ ሴት ምናለች፣ እንደዛ ሂጂ ብሎ ቀለል ሲያደርግባት ጊዜ አሁን በጣም አከበደችና ምናለች፣ እንግዲህ እንደዚህ ካልካለች ከዚህ በኋላ የሰው በአንተ በምትወስነው ውሳኔ የሚመጣ ችግር ካለ እኔ ኃላፊነት ወስዳለሁ። ስለዚህ በእኔ ላይ ኃላፊነት ይሁን ብላ ኃላፊነት ወሰደች። ይህንን ስትወስድ በሁለቱ ዳይሌማ ውስጥ የነበረው ንጉስ በቀል ይህን ይቀጥል ወይስ ዘር ይቀጥል የሚቱ ሁለት ጥያቄዎች የያዘው ንጉስ እሱ ለእሷ ኃላፊነት መውሰድ ሲገባው ፍርድ ስራ ተገለባበጠ። ይሄ ግራ መጋባት ቀድሞ ይና የሰራቸው አንዳንድ ስህተቶች ረብሾታል። ስለዚህ እንዳይወስን አድርገውታል። ዳዊት ረብሽብሽ ብሎ ዲስቶርትድ ውስጡ መወሰን አልቻለም። የመወሰን አቅሙ አጥቷል። ስለዚህ ይቺ ሴት ፕሮቴክሽን ፈልጋ እኔ መረዳት አለብኝ ብላ የመጣችው እርዳኝ ብላ ብላ የመጣችው ሴት መጨረሻ ላይ እኔ ራሴ ኃላፊነት ውሰዳለች። ስለዚህ ዳዊት ንጉስ ዳዊት የማስተዳደር የመወሰን አቅሙ ምን ያህል እንደላሸቀ በዚህ ጉዳይ ላይ ታስቡታላችሁ። በጣም ደካማና ተጋላጭ ተብሎ የሚቆጠሩትን ሰዎች ሊጠብቅ የነበረው ንጉስ ዳዊት መጨረሻ ላይ በጣም ደከመ። ስለዚህ ምን አላት መጨረሻ ላይ? ኦኬ እንደዚህ የምታደርጊ ከሆነ አላት፣ ከዛ የሚናገርሽን አምጪ ላይ ከዚህ በኋላ ደግሞ አይነካሽም ማለት። አንዳንድ ጊዜ ትምህርት ቤት ተማሪዎች እከሌ አስቸገረኝ ብለው ይመጣሉ፣ ተደጋግሞ ይመጣሉ። ከዛ በኋላ ምን እናደርጋለን? ከዚህ በኋላ አንድ ነገር ቢናገርሽ እኔ ገይዘሽ እንደምንለው አይነት ማለት ነው። በጣም ሲምፕል የሆነ ሶሉሽን፣ በጣም ተራ የሆነ እንትን ነው። በእርግጥ አንዳንድ የሚሰራበት ነገር አለ፣ ግን ምንድን ነው ያለ፣ ከዚህ በኋላ አንድ ሰው የሚናገርሽ ከሆነ እኔ ገይዘሽ እቺ ሴት እሱ ጋር ይዘ መምጣት የምትችልበት አቅም ኬት ታገኛለች? አሁን እኮ የዳዊት ፍርድ እንትኑ እንድታስቡ ትፈልጋል። በጣም ደካማ መሆኑ የምታዩት እቺ ሴት እነዛ ሪቬንጅ ፉል የሆኑ በጣም በብቀላ ተጋግሎ ያሉትን ሰዎች እንዴት አድርጋ ዳዊት ገዛ ትመጣለች? ፍጹም አይቻል። ግን ይዘሽ ልኝ ያላት ይዘሽ ልኝ ስላት ያው አሁንም ሴቲቷ አቀጠለች። እዛ በኋላ ግን ምን አደረገችው? ንጉስ ማሞገስ ጀመረች። ቁጥር 11 ላይ ይህንን በደንብ ትመለከታለች። እርሷም ይላል ደም ተበቃዮቹ ልጅን በማጥፋት የባሰ ጉዳት እንዳይደርሱ ንጉሱ እግዚአብሔርን ይለምናለች። ቢያንስ ይህን አሳይመንት ለንጉሱ ሰጠችው። ንጉሱም ያው እግዚአብሔር ከልጅሽ ጋር አንዲት ጠጉር እንኳን አትነካም ብሎ ቃል ይገባላት። የገባላት ቃል እንግዲህ በጣም ይሄ
ፎሚ የምንለው አይደል? ይሄ እንደ አረፋ አይነት ቃል ኪዳን የሚገባላት ከልጅ ላይ አንዲት ጸጉር እንኳን ከላዩ ላይ ነካምላት። ንጉሱ ይህንን ሲናገር በውስጥ ታዋቂነት አቤሴሎም ጸጉር ረዥሙን አቤሴሎምን ሳያስበው እንዲያስብ ጸሐፊ አድርጎታል። በጣም ጸጉር ረዥም የሆነው አሁን ዘወረድ ስንናየ በጣም ጸጉር ረዥም የሆነው በጣም የሚቀማጠለውን አቤሴሎምን ከእሱ ጸጉር ላይ አንድ እንኳን እንዲነካ አልፈልግም። ሳያውቀው ግን ይህንን ሀሳብ በውስጡ ንጉስ ዳዊት ተናገረ። ከዛ በኋላ እንግዲህ ቃለ ምልልሱም እየቀጠለ ሄደ። ከዚያም ሴቲቱ ይላል ቁጥር 12 ላይ እኔ አገልጋይ ለጌታዬ በንጉሱ አንዲት ቃል እንድናገር ፍቀድልኝ አለች። እርሷም እሺ ተናገር ያላት። ሴቲቱን መልሳ እንዲህ አለች፣ እንግዲህ ያለውን ነገር በእግዚአብሔር ሕዝብ ላይ ያሰብከውን ለምንድን ነው? ንጉስ በሀገር የተሰደደውን ልጁን አልመለሰውም። ታዲያ ይህንን ሲናገር በራሱ ላይ መፍረዱን አይደለም ምን? ትዝ ይላችኋል የናታን ታሪክ። ናታን ከትንሽ ምዕራፎች በፊት ቤርሳቤን ከወሰደ በኋላ የሚወቅሰው ሰው ጠፍቶ እግዚአብሔር ንጉስ ናታንን ነቢይ ናታንን ወደ ንጉሱ ላከ። ከዛ ስለ አንድ ጠቦት ስላለውና ብዙ በጎች ስላሉት ስለ አንድ ሰው ይነግረዋል። ከዛ ያን ወስዶ በላ ያ ንጉስ ወስዶ በላበት። እንዴት አለው? እንዴት እንደዚህ ያደርጋል? ፍርድ ይገባዋል ሲል ያ አንተ ነህ። ይቺ ቴኪዮ ሴት ደግሞ ሁለተኛዋ ነች። እንግዲህ ያ ሰው እንግዲህ አንተ ነህ አለች። በመሬት ላይ የፈሰሰ ውሃ እንደማይታፈስ ሁሉ እኛ እንደዚሁ እንሞታለን። እግዚአብሔር ግን በሀገር የተሰደደ ሰው ከእርሱ እንደራቀ በዚያም እንዳይቀር የሚመልስበትን ሁኔታ ያመቻቻል እንጂ ሕይወት እንድጠፋ አይፈቅድም ትለዋለች። ስለዚህ የተሰደደ ሰው በዛው ጭልጥ ብሎ እንዲጠፋ አይደረግም። ንጉስ ይመልሰዋል እንጂ እግዚአብሔርም እንዲታደስ ይፈልገዋል እንጂ ያ ሰው ተመልሶ ሪስቶር እንዲያደርግ ይፈልገዋል እንጂ ፈጽሞ እንዲጠፋ እግዚአብሔር አይፈልግም ሲል አሁንም ወደዚያ ቁጥር 15 ላይ አሁንም ወደዚህ የመጣሁት ህዝቡ ስላስፈራኝ ይህንኑ ለንጉስ ጌታዬ ለመንገር ነው። እኔም አገልጋዬ ይህንን አሰብኩ፣ ለንጉሱ እነግረዋለሁ። ምናልባትም አገልጋዩ የጠየቃቸውን ይፈጽሙላት ይሆናል። እግዚአብሔርንም ከሰጠው ርስት እኔን ልጄን ሊነቅል ከተነሳው ሰው እጅ ንጉስ አገልጋዩን ሊታደግ ይፈቅድ ይሆናል ብላ ተናገራቸው። ከዛ ቁጥር 17 ላይ እንደዚህ አለችው፣ አሁንም አገልጋይህ ንጉስ ጌታዬ በጎውንና ክፉውን በመለየት እንደ እግዚአብሔር መልአክ ስለሆንክ የጌታዬን የንጉሱን ቃል ያጽናናኝ፣ እግዚአብሔር ማምላክ ከአንተ ጋር ይሆን ትላለች። ስለሱን ስታሸንፎ ግን ንጉሱ አንድ ነገር በውስጡ አስበ አረ በቃ ምናባት ዛሬ እኛ እንደምንለው ተበላው እንደማለት አይነት ተበላው አይነት ለካ ያ ሰው እኔ ነኝ። ይህንን ከማለት በፊት ግን እንደዚህ አላት፣ አንድ ነገር ግን እውነቱ እንድገርኝ አላት። ንጉሱ በዚህ ሁሉ የዮአብ እጅ የለበትም ምን አላት። ምክንያቱም ዮአብ አንድ ነገር ያውቃል። ይህች ሴት ወደ እሱ ስትመጣ ዮአብ አንድ ነገር ያውቃል። ዮአብ የሚያውቀው ምንድነው? ንጉስ ዳዊት አቤሴሎም ወደ እሱ እንዲመጣ ይፈልግ እንደነበረ በጥንቃቄ ስለሚያውቅ ይህንን አሳይመንት ያገኘችው ከዮአብ መሆን አለበት ይላትና ይነግራታል። ይች ሴትም እውነት ነው አለች። ዮአብ ቃሉን በአፌ ውስጥ አስቀመጠ። ቅድም እንዳልኳችሁ ማለት ነው፣ ዮአብ ቃሉን በአፌ ውስጥ አስቀመጠ። ስለዚህ አንተ በትክክል እንድትፈርድ ወደዚህ መጥቻለሁ ስትል ለዳዊት መልሳ ሀሳቡን
አቀበለችው። ይህን ሀሳብ ለንጉስ መልሳ ስታቀብል ዳዊት መቀበል ነበረበት። ሌላ አማራጭ አልነበረውም። ከዛ በፊት ግን ጸሐፊው አንድ ነገር ሰራልን። ያ የሰራልን ነገር ይህ አቤሴሎምን ባህሪ ነው። አቤሴሎም በጣም መልከ መልካም ነበረ። በእስራኤል ዘንድ ማንም የሚስተካከለው ሰው አልነበረም አለ። ጸጉሩም በጣም ረዥም ነው። በአመት ይላጫል። ጸጉሩም ሲላጭ ወደ ሁለት ሸቅል አካባቢ ድረስ ይሰፈራል። ስለዚህ ጸጉር ደግሞ አብዛኛውን ጊዜ ከናርሲሲስት ራስን በጣም ከመንከባከብ ራስን ከመውደድ ጋር በጣም የተያያዙ ጉዳዮች ናቸው። ስለዚህ አቤሴሎም ስካሚንግ እያለው ነው። አሁን አቤሴሎም እየመጣ ኮምፒተንት ነው ማለት ነው። አቤሴሎም በጣም ተፎካካሪ ነው ማለት ነው። ዳዊት በጣም ተሸማቀቂ፣ አቤሴሎም ግን በጣም ተፎካካሪ የሆነ በዚህ ክፍል ላይ ታገኝታላችሁ። ዳዊትን ምን አሸማቀቀው? ንጉስ ዳዊት ካላችሁ በቃ ይምጣል፣ አቤሴሎም ይምጣል፣ ሂዱና ጥሩት ተባለ። ወዲያውኑ ይህ ወዳጅ ከጌሹር ይዞት መጣ። ወደ ኢየሩሳሌም ይምጣ አለ። በሁለቱ መካከል ቂሞች አሉ። በዳዊትና በአቤሴሎም መካከል ቂም አለ። አሁን ግን ትንሽ ግን የእርቅ አይነት ነገር እንደ መጀመር ደግሞ ትመለከተ። ኦኬ እሺ ይምጣል። እዛ በቃ በጣም ደስ ተብሎ ንጉስም ይምጣ ከተባለ በኋላ ሄደና ብላቴናውን ያለው ኢቨን ሲናገር እንኳን ንጉስ ዳዊት ብላቴናዬን ልጄን አቤሴሎምን አላለም። ብላቴናውን አለ። ብላቴናውን አቤሴሎምን መልሰዋል። ብላቴናዬን አቤሴሎም ማለት እና በመካከላቸው አሁንም ልዩነት እንዳለ ታያላችሁ። ከጌሾ ወደ ኢየሩሳሌም ጣለ። እርቅ ትንሽ የምታዋል መካከላቸው ተፈጠረ። እዛ በኋላ ያ ሰው ዮናዳብ በፊቱ ተደፋ በንጉሱ ፊት። እሺ ብሎ ወደ ጊሴር ሄደ። ከዛም ወደ ኢየሩሳሌም ይዞት መጣ አቤሴሎም። አቤሴሎም ቅድም እንዳልኳችሁ ባለጸጉራም ነው። በጣም ሺክ ነው። ልጆች ነበሩት። ሶስት ወንዶች ልጆች ነበሩት። አንድ ሴት ልጅ ነበረችው። የሴቷን ልጅ ስም ግን ትዕማር ነው ያለው። ትዕማር ያለበት ምክንያት እጅግ የወዳት ስለነበር ይመስለኛል። ምናልባት ከመወለዷን በፊት ከመደፈሯን በፊትም የተሰጠ ስም ሊሆን ይችላል። ምንም እዛ ላይ የተነገረ ነገር የለም፣ ግን ትዕማር ነው። ስለዚህ ከትዕማር ከእህቱ ጋር ያለውን ግንኙነት እዚህ ቦታ ላይ እንድታስቡት እፈልጋለሁ። ከዛ በኋላ ከመጣ በኋላ ግን ለሁለት ዓመት ያህል ቁጭ ነው ያለው በኢየሩሳሌም። ንጉስ ዳዊት አስመጣው። ካስመጣው በኋላ ቁጭ ያደረገው ወደ ቤቴ እንዳታመጣው፣ ወደ እኔ ወደምኖርበት ቦታ እንዳታመጣው፣ በሕግ አምላክ እዛው ያዝልኝ፣ ወደ ቤት ወደ ራሱ ቤት ይግባል። በውስጣቸውም በዳዊትና በአቤሴሎም መካከል አሁን በቀል በውስጡ አቤሴሎምም የሆነ የሚፈልገው ነገር፣ ንጉስ ዳዊትም አሁን የሚፈልገው ነገር ግን ወደ እርቅ የተቀራረቡ የመጡ ሁለት ሰዎች ናቸው። ግን ሁለት ዓመት ግን ቁጭ አደረገው። ሁለት ዓመት ግን ቁጭ ካደረገው በኋላ አቤሴሎም ግራ ገባው። ይህ ነገር ምንድን ነው ይልና አሁንም መልእክተኛ ይልካል። ለየዋ መልእክተኛ ይልክበታል። ለየዋ ምንድን ነው የሚለው? እንዴ እዚህ ምንድን ነው የምሰራው አለው። ሁለት ዓመት ሙሉ ቁጭ ብያለሁ። ለእኔ እዛው ጌሼር አይሻለኝም ወይ? ለምንድነው ያመጣኸኝ ከዛ ወደ ኢየሩሳሌም? ስለዚህ አባቴን ማየት እፈልጋለሁ ብሎ ሁለት ጊዜ ይልክበታል። አንድ የሚስኮል አረገ። እዛ ዝም አለ። ኢዮብ አሁንም ሁለተኛ ጊዜ ተላከበት። ሁለተኛ ሚስኮል፣ አሁንም ጸጥ አለ። እሺ መልሳት ምን? እሺ በቃ
እኔ እርሻ አጠገብ አለ እርሻ የገብስ እርሻ አለ እዛ ያንን የገብስ እርሻውን ይሉና እሳት ልቀቁበት አለ። ሳቢ ሲሉም ሞቶሬዝ በጣም በጥባጭ እንደሆነ እንድታስቡም ጭምር ነው። ምክንያቱም በውስጡ ጀስትስ ለማድረግ አንዳንድ ፍትህ የሆነ ነገሮችን ለማድረግ ይፈልግና አንዳንድ ነገሮችን ካልተሳኩለትና እንትን ካላለ ግን ቫዮለንት ይሆናል፣ ወዲያውኑ ሪያክት ያደርጋል። ስለዚህ ወዲያውኑ ምን አደረገ? አገልጋዮች እንግዲህ የዳዊት ልጆች አገልጋዮች ታውቋቸዋላቸው፣ የራሳቸው የሆነ ስኳድ አላቸው። እንደ ጋንግስተር አይነት ነገሮች ናቸው። የፈለጉትን ነገር ያደርጋሉ። ለምን እርሻው ይቃጠላል ብሎ እንኳን ምን ሆነ ነው እንኳን ብሎ እንኳን የሚጠይቁ የለ። ዝም ብሎ ያደረጉትን ያደርጋሉ። ኦኬ ያሉና ተነስቶ ሄደው አቤሴሎም አጠገብ ያለውን የኢዮአብን እርሻ እሳት ልቀቁበት። ከዛ ኢዮአብ የተንገሸገሸ መጣ። አቤሴሎም አቤሴሎም ምን ነግተህ ነው በአገልጋዮች እሳት የምታስለቅብ የገብስ እርሻ ይለዋል። ሁለት ጊዜ ሚስኮል አረኩለ እና ግን አንዱንም ግን አልመለስክልኝም። እኔ ምን እሰራለሁ እዚህ ኢየሩሳሌም? እኔ የመጣሁት እኮ አባቴን ላይ ነው። ከአባቴ ጋር እንትን ማድረግ ይፈልጋለሁ። ታዲያ እንግዲህ በውስጥ ታዲያ እንደዚህ አትለኝም እንዴ? ምናምን ሳይለው አይቀርም። ለዚህ ነው እንዴ ታዲያ ገብሴን ያቃጠልከው? ታዲያ ምን እንትን ይደረጋል? እዛ ውስጥ ኦኬ እሺ እና ይዞት ሄዳል። ይዞ በሚሄድበት ሰዓት ግን መጀመሪያ ንጉሱን ያስፈቅዳል። ንጉሱን ካስፈቀደ ግን ወደ ንጉሱ ምን አለ? ይምጣ አለ። ያ ሲፈቀድለት አሁንም አጎንብሶ ሰላም ብሎ ምን ብሎ ጨረሰ በኋላ ንጉስ ቁጥር 30 ላይ ሄዳችሁ ታነቡታላችሁ። ወደ ንጉስ መጥቶ ነበር፣ አቤሴሎምም ጠራው። ወደ ንጉሱ ገብቶ በንጉሱ ፊት ወደ ምድር በግንባሩ ተደፍቶ ንጉስም አመሰገነ። አቤሴሎም ሂዝ ኖ ሞር ቻይልድ። በቃ ከዚህ በኋላ የልጅነት መንፈስ ከውስጡ ይራቅ። በጣም ያቀረበው መሰለውና ግን ሪዘንትፉል እንዲሆን በጣም አሁንም ቂመኛ እንዲሆን ዳዊት ላይ አሁንም ቂም እንዲይዝ አደረገው። አንዳንድ ጊዜ እንዳያምር ምንድን ነው የሚባለው? እንዳያምር ጥራው አይደል? ከእንደገና ደግሞ እንዳይበላ ደግሞ ግፋው። ኤግዛክትሊ ዳዊት ያደረገው በጣም አደገኛ የሆነ ስትራቴጂ፣ በጣም ቀዝቃዛ የሆነ ምክንያቱም የምትመለከቱት በአባትና በልጅ መካከል ማለት ነው። በአባትና በልጅ መካከል ጸሐፊ ሲጽፍልን ንጉስ ብሎ የተናገረው ልክ ቅድም ያቺ ሴት የተቂዩ ሴት እንደለመነችው ማለት ነው። ንጉስ ብላ ነው የቀረበች። በአቤሴሎም እና በንጉስ ዳዊት መካከል ግን የአባትና ልጅ ስለነበረ አባት አቤሴሎም፣ አባት አቤሴሎም በሚል ልጅ አቤሴሎም በሚለው ነበር፣ ልጅ አባት በሚለው ነበር መተካት የነበረበት። የአባትነትና የልጅነት ግንኙነት ኦልሬዲ ተቋረጠ፣ ቅዝቅዝ አለ። የእርቁ መቀዝቀዝ ሌላ መዘዝ ይዞ መጣ። ዳዊት ለእርቁ በጣም ቸልተኛ ነበር። ዳዊት ለእርቅ ብቻ ሳይሆን ለፍርድም በጣም ቸልተኛ ነበር። በኃይል ሚዛን በኩል ማለት ነው። ኃይል ባለበት ቦታ ለእርቅም ለፍርድም ቸል ማለት በጣም አደገኞች ናቸው። በዳዊትና በአቤሴሎም መካከል ያለው ክፍተት የባሰ እየሰፋና እየጠለቀ መጣ። ገደሉ እጅግ እየራቀ ኢዮአብ ይሄንን ምንም ሊያርገው አልቻለም። ይሄንን አንዱ የኢዮአብ አንዱ ትልቁ ጥፋት እንደ ሚዲየተር እንደ መሀል ላይ እንደሚደለለ ወይም እንደሚያስታርቅ ሰው ሆነና አቤሴሎም ግን ለሁለት ዓመት ግን ዘጋው፣ መልስም አልሰጠው። በጣም አደገኛ የሆነ አካሄድ ነው። ሰዎች መሀል የምታስታርቁ ከሆኑ ከጀመራችሁት እስከ መጨረሻው ጨርሱት። በመካከል
ያለበለዚያ ሳታስቡት ትልቅ ክፍተት ትፈጥራላችሁ። ኮትኩቶ ዳዊትን ያችን የቴቄውን ሴት አምጥቶ በምሳሌ እንዳስመጣ ሁሉ ቢያቀራርብ በመካከላቸው ይሄ ሁሉ ችግር ባልተፈጠረ ነበር። ስለዚህ አባትና ልጅ ተራርቀው ቀሩ። አባትና አማካሪው ልጅን ፍሪዝ አደረጉት። አንድ ሰው በጣም ሲያስቸግራችሁ ፍሪዝ ታረጉ፣ ኮርነር ታረጉታላችሁ። ለእርቅ በጣም አደገኛ ነው። ይህ አይነት አደራረግ ዳዊትን ዋጋ ያስከፍለው። የቀዘቀዙ ግንኙነቶች በተለይ በቂም ላይ ተንተርሰው የሚደረጉ እርቆች በጥንቃቄ ካልተያዙ ሌላ ክፍተት ይፈጥራሉ። ይህ የኃይል ፖለቲካ ምንለው ወይም ፓወር ፖለቲክስ ምንለው በዳዊት ቤት ውስጥ እናያለን። እግዚአብሔር ለዳዊት ፓወር ጌም እንዲጫወት አይደለም የነገረው፣ ቃል ኪዳኑ እንዲጠብቅ ነው የነገረው። በመጠለፍ በመጠላለፍ የእግዚአብሔር ቃል ኪዳን አይጠበቅም። አቤሴሎምም ይህንን በማድረጉ ተተኪ አይሆንም። አምኖንም ቸልተኝነት ሬክለስ ሆኖ ከአምኖን ጋር ከትዕማር ጋር ያንን አድርጎ አሁንም ዳዊትን ተካሉ ማለትም አልነበረበትም። ቤቱ የቃል ኪዳን ቤት ነው። የቃል ኪዳን ቤት ውስጥ መጠላለፉ በጣም አደገኛ ነበር። ዳዊትንም አቤሴሎምንም በኋላ ላይ ዋጋ አስከፍለውታል። ቀጥሎስ ጊዜ እናየዋለን። ስለዚህ ወገኖች ዛሬ የምነግራቸው ነገር ብለው በቂም ባህል ውስጥ እንዳለን ኦልሬዲ ሁላችንም እናውቃለን። ማ መጀመሪያ ምን አደረገ? ቀጥሎስ ደግሞ ማ ሁለተኛ ምን ያደርጋል? አንዱ ወደዚህ ሲመጣ ሌላው ወደዛ፣ ይሄኛው ወደዛ ሲል ብዙ ዳሜጅ ይኖረዋል፣ ይሄኛው ደግሞ ወደዚህ ሲመጣ ደግሞ የበለጠ ዳሜጅ ይኖረዋል። ሁለተኛ፣ ሶስተኛ፣ አራተኛ ስትመላለሱ በጣም እየተላላጣችሁ ትሄዳላችሁ። ስለዚህ በሰዎች መካከል፣ በቤተሰብ መካከል ሊሆን ይችላል፣ በጓደኞች መካከል ሊሆን ይችላል፣ በባልና ሚስት መካከል ሊሆን ይችላል። ተራርቃችሁ ተራርቆ በሀሳብ በተለያየ ነገር እርቃችሁ ከከረማችሁ በኋላ ወደ እርቅ ስትመጡ በጣም ተንከባ የእርቁ መንገድ ተንከባከቡት። የእርቁን መንገድ በደንብ ካልተንከባከብ ነው ሂደቱ ብዙ ጠባሳ ይዞ ይመጣል። የዮአብን መንገድ በግማሽ ብቻ አትከተሉ። ዮአብ እንዳልኳችሁ በጣም በልጥ ነበር፣ አስተዋይ ነበር። እርቁን ግማሽ ድረስ ወሰደው። እርቁን ግን መፈጸም ግን አልቻለም። ስለዚህ የኢዮአብ መንገድ ከባድ ነው። የኢዮአብ መንገድ ግማሽ ነው። የኢዮአብ መንገድ ቁስልን የባሰ ያሰፋው፣ በአባትና በልጅ መካከል ያለውን ቁስል አሰፋው፣ ገደሉን አሰፋው። ሁለቱም ይፈላለጉ ስለነበሩ፣ ሁለቱም በቂም ስለነበሩ የሚረዳቸው ሰው በመካከላቸው አልነበረም። ለሁለት ዓመት ያህል ጸጥ ነው ያለው። በግዱን ከእንቅልፉ ተቀስቅሶ ነው አባቱ ጋር እንዲወስድ የተደረገው። አቤሴሎም ከዛ በኋላ ከአባቱ ጋር በሌላ ጉዳይ እንዲገናኙ አደረጋቸው። ስለዚህ ዛሬ ወገኖች ከዚህ እንማር። ሰዎች መጣላታቸው፣ ሰዎች መራራቃቸው፣ ሰዎች መበዳደላቸው እንዳለ ነው። በመበዳደል ውስጥ ግን እግዚአብሔር ምሕረትን እንደሚፈልግ
እግዚአብሔር ይቅር እንደሚል ግን አንድ እንድናስተውል ፈልጋለሁ። ሰዎችን እናስታርቅ ከሆነ የምታስታርቁበት መንገድ ግን በጥንቃቄ እንደንቁላል ያዙት። ያ ክፍተት አደገኛ ነው። ስለዚህ አንዳንድ እርቆች በቂም ክታቸው ነው የባሰ ጉዳት ይዞ ይመጣል። ስለዚህ ምድራችን ላይ አሁን በሆነው ነገር አንዱ አንዱን መበቀሉ ተፈጥሯዊ ቢመስልም አሳይመንት የዘመድ የቤተ ዘመድ የክላን ወይም የጎሳ ወይም ደግሞ የብሔር የቤት ስራ ቢሆንም ማለት ነው። የብሔር የቤት ስራ አንዱ ብሔር የሌላውን ብሔር መበቀል አለበት ተብሎ ይታሰባል። እንደ ኢትዮጵያዊ ግን ወንድማማቾች ነን ብለን ካሰብን ይህንን የምንቆርጥበት ይህንን የምናቆምበት መንገድ መሀል ላይ ሚዲየት የሚያደርጉ ሰዎች ያስፈልጉናል። ይህንን ካላደረግን ግን ፖለቲካውም ግራ ይጋባል፣ አገርም ግራ ትጋባለች፣ ቤተ ክርስቲያን ትቀጥላለች። ግን ዊዝ ቢግ ዲሉዥን እኛ ራሳችን ግራ እየተጋባን እንቀጥላለን። ስለዚህ እነኚህ ሁሉ ፍርሰቶች ማለት ነው ወይም ደግሞ ይህ ሁሉ መፈራረስ እንዳይመጣ አጠገባችን ያለውን ወንድም ብለን የምንጠራው ከሆነ ቢያጠፋም እንኳን ቤተሰባዊነቱን ቃይንና አቤል ልክ እንደተደራረጉት ማለት ነው፣ ዳዊትም ያንን እንደተረዳው በውስጣችን ያንን እንያዝ። ያ ቤተሰባዊነትን ያጠናክራል፣ ያ እርቅን ያጠናክራል። ስለዚህ ለማስታረቅ ስሩ፣ እርቁን ግን በጥንቃቄ ያዙ። እግዚአብሔር ሆይ እናመሰግናለን። ታዋይ በብዙ ድካም ውስጥ በብዙ ቁስል ውስጥ እንዳለ ታሪኩ ይናገራል። ዳዊትም ቤተሰቦቹም የነበሩበት ሁኔታ ከባድ እንደነበረ እንረዳለን። ቢሆንም ግን እግዚአብሔር ሆይ ፍንጭ ስለሰጠን እናመሰግናለን። ጌታዎች ቸልተኞች እንዳንሆን እንድትረዳ በክርስቶስ ስም እንለምናለን። ጌታ ሆይ የቂም ሰንሰለትን የምንሰብርበትን ዳዊትና አቤሴሎም የተጠላለፉበትን ይህንን ታሪክ እንድንረሳው እንድትረዳን በክርስቶስ ስም እንለምናለን። ቀሪ ሰዓቱን ሁሉ ደግሞ ለአንተ አሳልፈን ሰጠን በክርስቶስ ኢየሱስ ስም።